يتقلف بقولف سولن اتنفافسو طرو سلال نبرنا ودا اير بومبو يگبو مگب يفطرو يمتنفس متاوك لهيوتو اسكي گودي هونو سلتگنيه اي سيو گبتو يمتنفشا ماشين تدرگولت تنيتوال كسولومي بدنگت ود امريكا مهيد بوحالا يملاكو ميوت بزو لوطوچن استناگدوال لوطو دمو يا انونر بچا سايون يا استساسبم چمرنجي ملاكو اباتو نيماوقنا የናቱን ቤተሰብ የማፈላለግ ፍላጎት እየተነከረበት ይሏል አሜሪካ ደውሎ ከሳራናት ያገኘው ተጨማሪ ነገር ያባቱ ስም ሐሰብ መባሉን በትውልዱም አፋር መሆኑን ስመኝ የነበረችበት ከተማ አሳይታ መሆኑን ነው ሰሎሜ የታለችበትን አደረ ለመወጣት እነሱስናን ማየቱንና መንከባከቡን በደስታና በትጋት የሚሰራው ስራ ሆኗል መላኩ ወደ መቂ ለመሄድ አስቧል ለጉዞ የሚሆን መኪናም ሲያፈላልግና ማርቆስ ጋር ደውሎ ሲያወሩ የሱን ከፍ ያለች ራፋፎር መኪና ቢዝ የተሻለ እንደሆነ ሲነግረው ሐሳቡን ቀይሯል። አርብ 12 ሰዓት ነው መንገዱ ሳይዘጋጋ ከአዲስ አበባ የወጣው። መቂ ከተማ መግቢያ ላይ ሲደርስ ልቡ መደንገጥ መጨነቅ ጀምሯል። የተቆለፈበት ቁልፍ የመጽሐፍ ተረካ ክፍል 12 አሁን ይቀርባል። ሳና 60 አመት እንኳን አካባቢውን ሸፍኖ የነበረው ደን የትገባ ብሎ ዓለም ደንገጥና የቀረችውንም እንደ ጠላት ገንዘብ መንጥሮ ማጥፋት ምን ሊሆን ይችላል? ምናልባት ድህነት ሊሳበብበት ይችላል። ግን ለምን ደሃ ሆነን ብሎ መጠየቅ ያስፈልጋል። ደሃ ስለሆነን ነው ይሆነውን ይሆነው ወይስ ባስተሳሰባችን መደየታችን ነው ደሃ ያደረገን? ከተማውን ያቆረቆዘውና ገጠሩን ያራቆተው የተፈጥሮ ብቻ ሳይሆን ያስተሳሰብም ቀውስ ነው። ቅድሚያ መፈወስም ያለበት የተቃወሰው አስተሳሰባችን እንጂ የሚያለቅሰው ከተማና ዱሮ አይደለም። መቂ ከተማ መግቢያው ላይ ሲደርስ ልቡ ድንግጥ ጭንቅ አለበት። ከተማይቱ መሃል ለመሃል ሰንጥ ወይም የሄደውን አስፋልት ተከትላ አድጋለች። የሚታዩት በአብዛኛው የንግድ ቤቶች ናቸው። መጠጥና ምግብ ቤቶች ይበዛሉ። የተለያየ ሸቀጥ መሸጫዎችን ጥቂት አይደሉም። ህዝቡ ፈጠን ያለ ሲሆን ከተማይቱም የበለጠ ህይወት ያላት መስላለች። መኪናውን ወደ ዳር ወጣ አድርጎ አንድ መንገዱ ጠርዝ ላይ የቆመ መካከለኛ እድሜ ያለውን ሰው የከተማውን ቴሌ መስሪያ ቤት አቅጣጫ ጠየቀ። ሰውየውም ወደ ከተማው መውጫ አካባቢ በስተቀኝ በኩል እንደሆነ ጠቆመው። አሁንም ከተማዋን ግራና ቀኝ ያየ ወዳ መለከተው አቅጣጫ መንዳቱን ቀጠለ። ትንሽ እንደነዳ ሐሳቡንም ለመሰብሰብና ቡና ነገር ለመጠጣት አስቦ ደና ቤት እየፈለገ ነበር። የቴሌውን የማሰራጫ ምሰሶ ከሩቅ አየው። ወደዛው ሲነዳ በስተግራው ያለውን በቀለ ሞላ ሆቴል አየና መጀመሪያ ወደዛ ጎራ አለ። እግረ መንገዱንም አልጋ መኖሩንና ዋጋውንም ጠየቀ። ውድ የሚባል አይደለም። ከዛም ሊያስተናግዱት የመጡትን ቀላ ያሉ እድሜያቸው ወደ 60 የሚጠጋ ሴት ማኪያቶና አምቦሃ አዘዛቸውና ፊቱን ወደ አስፋልቱ መልሶ የቴሌውን ታወር ያየ በሐሳብ ነጎደ። የዛሬ 30 ዓመት አካባቢ እናቱ ስመኝ ለሀገሩ እንግዳ ሆና እርሱን አርግዛ ነበር እዚሁ ስፍራ የመጣችው። እትብቱም የተቀበረባት የትውልድ ከተማው ይህችው ዛሬ የመጣባት መኪናት። ዋው አይገርማል ብሎ ተንጠራራ። ያዘዘውን መጠጥ ይዘውለት የመጡትና አስተናጋጅ አመስግኖ ስራ እንዴት ነው? ፀሐይቱ በጊዜ ነው ማቃጠል ጀመረችው ብሎ ወሬ ጀመራቸው። ምንም አይል ተመስገን ነው። ስራውማ ያው እንደምታየው ቀዝቀዝ ያለ ነው። የፀሐዋማ ጉዳይ ምን ይወራል ብለህ ነው? አሉት ቆም እንደማለት ብለው። ሴትዮዋ ቀጠን አጠር ያሉ ሲሆኑ የላይኛው አንገታቸውና አገጫቸው ላይ የተገጠገጠው ንቅሳት አንዳች ውበት ሰጥቷቸዋል።
ከሻሹ አምልጦ የወጣው ጸጉራቸው ሽበት በዛ ያለው ነው። ንቁና ቁጡም ያስመስላቸዋል ድምጻቸው። እዚህ ብዙ ጊዜ ሰሩ እንደርሱ? አዎ። አሁን አንድ 15 አመት አካባቢ አልሆነም ብለህ ነው? መቂኑሮ ከጀመርኩ ግን 37 አመቴ ነው። ተወልደና አድገቴ ግን ሰላሌ ነው። አሉ ኮራ ብለው በዚያም ለወር ያቆቁበው ሙሉ ለሙሉ ወደርሱ ተጠግተው ያጤኑት። ምን ነው? ሰው ልትጠይቅ ነው አመጣጥ ወይስ እንዲው አላፊ ነህ? አሉ መልሱን እየጠበቁና ያዘዘውን ያመጡበትን ትሪ በሁለት እጃቸው ያንሸራሸሩ። ልክ ነው ሰው ፈልጌ ነበር አመጣጤ፣ ግን በጣም ረጅም ጊዜ ነው። አክስቴ ናት የምፈልጋት። የዛሬ 25 አመት ገደማ እዚህ ቴሌ ኦፕሬተር ሆና ትሰራ ነበር ብሎ ማኪያቶውን ፉት ሲል ካፉ ለቀም አድርገው ማስረሻት ሆኖ ይስከበቡሽ አሉ ጭንቅላታቸውን ጨምቀው ሌላም ስም ለማስተዋወስ እየሞከሩ። አይ አሰለፈች ነው የሷ ስም። ባለቤቷ ነጋዴ ነበሩ መሰለኝ። የናት እህት ነች። አለ ምናልባት ያውቋት ይሆን በሚል ጥርጣሬ። አሰለፈች ስሙ አዲስ አይደለም። ብዙዎቹን አውቃቸዋለሁ። ምን መሰለ አንድ ዚህ የቆዩ ዘበኛ አሉ። ምናልባትም 40 አመት ሳይሰሩ አይቀሩም ቴሌ። እሳቸውን እንጠይቃቸዋለና እስኪ መጣው። እዚያ ጋር ደንበኛ መጥቷል መሰል ብለው ሲሄዱ ትንሽ የተስፋ ጭላንጭል ታየው። ተስተናጋጆቹን አስተናግደው ተመልሰው መጡ። በል ተነስ እንሂድ ልጄ አሉና መላኩን ከመንገድ ባሻገር ወዳለው ቴሌ ይዘውት ወጡ። ለካሸሯ ቶሎ እንደሚመለሱ ነግረው በጣም ረጅም ጊዜ ነው ልጄ። ምን ነው ውጭ አገር ነው እንዴ የምትኖረው? ይሄን ሁሉ ዘመን ሳትተያዩ አሉ ሴትዮዋ ስለመላኩ የበለጠ ለማወቅና ወሪያቸውንም ለመቀጠል። አይ አይደለም ያው ተራርቀን ቆየን መሰል። የኔ እናት በልጅነቴ ስለነበር በድንገት የሞተችው ከዛ በኋላ ከዘመድ ሁሉ ርቄ ነበር የቆየሁት። በመሃል ግን ለተወሰነ ጊዜ እኔም አገር ውስጥ አልነበርኩም። አለ የጥያቄያቸውን ጥማት እንደሚያረካላቸው በማመን። ወይኔ አፈር ልብላ። በቃ እኮ አንዳንድ ቤተሰብ እኮ በቃ እናት ወይ አባት ከሞተ ልጅን ከቀረው ቤተሰብ እንደ ጠላት ነው የሚያርቀው አሉ ሴትዮዋ። አሁንም የመላኩን ታሪክ በመቆፈር አይነት የራሳቸውንም መላምት እየጨመሩበት። መላኩ ሊዋሻቸው አልፈለገም። ደግሞም አላስፈላጊ ዝርዝር ውስጥ ገብቶም ታሪኩን ከግማሽ ሰዓት በፊት ላገኛቸው አንዲት የማያውቃቸው ሴት ሊዘረግፍላቸው አልፈለገም። በዚያ ላይ ደግሞ ጥያቄያቸው ማብቂያም ያለው አልመሰለውም። አይ አባቴ ሌላ ቦታ ነው ያለው፣ ከእሱ ጋር አላደግኩም አለ አስፋልቱን እየተሻገሩ። ወይኔ ልጄ፣ ያለ እናት ያለ አባት ታዲያ ማን አሳደገ? እዚሁ ሀገር ነው ያደከው? ውይ ውይ ውይ፣ እናት እኮ አትሙት አሉና አሁንም እየጣማቸው የመጣውን ወሬ ለመስማት ጆሮአቸውን የበለጠ አሰገጉ። ይሄ ነገር ማክተሚያም የሚኖረው አይመስል ብሎ በማሰብ ነገሩን እንዴት አድርጎ ከእርሱ ላይ ማዞር እንዳለበት አሰብ ሲያደርግ የመጣለት ሐሳብ ስለ እርሳቸው መጠየቅ ነው። ሰው ከማንም ይልቅ ስለ ራሱ ማውራት ይወዳልና። እዚሁ ኢትዮጵያ አዲስ አበባ ነው ያደግኩት። እኔም ምለው መቼም ይህን ያህል ዓመት እዚህ ከኖሩ መቂ በጣም ሳትቀያየር አትቀርም። እርሶስ ቤተሰቦቹ እዚሁ ናቸው? አለ ጥረቱ እንደሚሳካለት በማመን ጥያቄያቸውን በከፊል ብቻ እየመለሰ። አይ እኔ ልጅ መቂ አንድ ፍሪት አስፋልት ተከትላ የተከተመች ትንሽ ከተማ ነበረች። አሁንም አታየውም እንዴ? ዘዋይ ሊያክል ምን ቀረው ብለህ ነው? አዎ ልጆቼ ሁሉ አድገዋል። እኔና ባሌ ነን ከምናሳድጋቸው የዘመድ ልጆች ጋር እዚህ ያለ ነው። ግማሾቹም አዲስ አበባ ነው ያሉ፣ የቀሩትም ውጭ አገር ናቸው።
ሌላ ጥያቄ ሳያነሱ ፈጠን ብሎ ስንት ልጆች ናቸው ያሉት? አለ ቁጥራቸውን ማውቁ ጉዳዩን ባይሆን የወለድኳቸው አራት ያሳደግኳቸው ደግሞ ሶስት ሁሉም እንደ ልጆቼ ናቸው። አመት በዓል ሲሆን በቃ ቤቱ ሰራዊት የሰፈረበት ነው የሚመስለው። 16 የልጅ ልጆችም አሉኝ አሉ። ድምጻቸው እናታዊ ኩራታቸውን በሚገልጽ ቅላጼ ንግግራቸውን ያጋነነ ነው። በዚህ መሃል ነው ቴሌው ጋር ያደረሱት። በር ላይ የቆሙትን ዘበኛ በስም ጠርተው ሰላም ካሉ በኋላ ያደታ ዛሬ አልገባም እንዴ? አሉ ወደ በሩ እየተጠጉ። ወይ እንዴት አደሩ? አሁን ነው ያጣው። እዚህ ሱቅ ነው መሰል ባትሪ ድንጋይ ልግዛ ብሎ ነው ሄደው አሉ በሩ ላይ የቆሙት ዘበኛ ለሰላምታ እጃቸውን እየዘረጉና መላኩንም አየት እያደረጉ። እንዴው መጣ ያውና ምን ነው በሰላም አሉ ዋ ሰማያዊ የቴሌ ጥበቃ ዩኒፎርም የለበሱት በድሜ ጠና ያሉ ዘበኛ። አይ ሰላም ነው፣ ሰው ልጠይቀው ፈልጌ ነው። አሰለፈች የምትባለው ኦፕራቶር እዚህ ነበረች እንዴ? እርሶ ያቋት ይሆን አሉ አቶ ያደታ እስኪመጡ ቢያቋየን በሚል ድምጽ። እንዴ ታዲያስ እርሱም ያቋጫል እኮ ትንሽ ቆዩ ጥረታ ከወጡ አንድ 7 አመት አሁንቸውም ብለው ነፍሳቸውን ይማርና ያቶ አደፍርስ ባለቤት ናቸው እኮ ቀላሉ ረዘም ያሉ በጣም ሰላምተኛ። አይ አሁን እንኳን አንድ 3 አመት ሆነ መሰለ አይቻቸውም አላውቅ አሉ ከተቀመጡባት ያረጀች ወንበር ላይ እየተነሱና መላኩን በማጥናት አይነት ይያዩ። ወይ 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 በሞትኩት እሷንማ መቻጣዋት። ደግ ሰላምተኛ የደሃናት ጊዜው ሲርቅ እኮ ነው። በል በልጄ ነው አሳያለሁ። ቤቷም ከዚህ ብዙ አይርቅ። እንግዲህ ዛው ቤት ከሆነ ያሉት ብዙ ጊዜ ሆኖኛል ካየኋትም ለነገሩ። ለማንኛውም እስኪ ያደታንም እንጠይቃቸው ብለው ዘበኛውን አመስግነው ወደ እነሱ እየመጡ ያሉትን አቶ ያደታን ለማናገር ወደ እሳቸው አቀኑ። አቶ ያደታ መልካቸው ጠቆር ያለ ሸበቶ ከቁመታቸው ዘለግ ያሉ ሰው ናቸው። እድሜያቸው ጠና ያለ ቢሆንም አሁንም ሸንቃጣ ናቸው። ወታደር ቤት የኖሩ ይመስላሉ። አጠገባቸው ሲደርሱ ሞቅ ያለ ሰላምታ ተለዋውጠው የመጡበትን ጉዳይ ባጭሩ ነግረዋቸው ስለ ወይዘሮ አሰለፈች ጠይቋቸው። አይ ብርትዬ የመቸውን አንድ 4 አመት አይሆናትም ብለሽ ነው? ልጇ ጋ ዘዋይ ጠቅልላ ገብታለች። ያው ከዚህም ጡረታ ወጣች። ደግሞ አደፍርስ ከሞተ በኋላ እኮ ምንም አልሆነላትም። ጤናዋም ችግር ነበረበት። ትልቋ ልጇ ዘዋይ ናት እዛው ሄዳለች። እዚህ ያለውን ቤቷን ሳታከራየውም አይቀርም። ትንሿም ልጇ ያው ከአረብ አገር ከመጣች ወዲህ እኮ ታማሚ ነው የሆነችው። ምን ነው በሰላም ነው አሉ እስካሁን መላኩን እጅግም ልብ ያላሉት አቶ ያደታ ነገሩን ሳይውቁ ብዙ መዘብዘባቸው ትንሽ ሸንቆጥ ያደረጋቸው። አይ ደና ነው አክስቱን አትለሱ በጣንነቱ ነው ያያት። ሊጠይቃቸው ከአዲስ አበባ መጥቶ ግን ያው ምንም ስለማያውቅ የት እንዳለች እዚ ቴሌ ተሰራ ነበር ስላለኝ አንተ መቼ የማታውቀው ሰው የለም ብዬ ነው። ለነገሩን የማስታውሻታለሁ እንዴት አይነት ጥሩ ሰው ናት አሉ የሚያደርጉት ግራ እየገባቸው። አዎ ወርቅ ሰው ናት። ባለቤቷ መሬት የሆነ የሥራ ሰው ነበር። ደግ ሰው መቼም አይበረክት። ታዲያ ምንም ስልካቸውም የለህም እንዴ ልጄ አሉ ወደ መላኩ ዞረው። በጣም ረጅም ጊዜ ነው ካየኋቸው። በጣም ልጅ ነበርኩ መሰል። የልጇን ስምና እዛ የት እንደምትሰራ ወይም አድራሻቸውን የሚያውቁት ነገር አለ አለ መላኩ አሁንም ተስፋ ሳይቆርጥ። ትልቋ ልጇ ማዛ ነው ስሟ መሰል። እሷ እዛ አንድ አስተማሪ አግብታ ነው የምትኖር።
لجوم يزيو يمك اللي جنو ايري نگر ما نبرا يسو سب لجي عفيل اي كونو او زنبا ازا ولتنيا درجات مرتبتنو بلانيا لجم ياستمرو انگدي كچالك تماري بيتو هيدا سون كتا يك يمرو يهونال قدوس ميكايل يرده انگدي للا ما نينورا اللي ميتا يك بلو حساباتشو اندالك اباتشو هلو زمالو لجي زاري عرب سلهونا جيزيو سايد بك اتبله تماري بيتو يدنا تايك ازا كالو اتاتاتشو تماري بيتو يتغان دالة من قدنيا بتو تايك ما نمي اصايها هلو ويزرو بريتون ياتو يادتان فنج بمكتل ملاكم يتشالو عماراج هون دهونا بماسب ودزواي طولو بمهيدو لاي عزنب بلا كزام تنشاورتو عطو يادتان تسنابتو ودو تيلو يورو تملسو ودو تيلو يتملسو يالو انت زاسك تاتارا اني مدرو سفرات شو كسرابو هاله جيتا يقالو اني سفرم يالو يميوقات سووي سلالو النسو نمتا يقالو لما اني يوم سلكن ستاين يني نمو سد ام ابراهان تامروان انديتن دمت سراما اني يوقال عايزو السوات رده هالج قالو سيتيوها بازني تعمل كيها يوت مچين بطام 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 نو ما مسجنو سراو تنتتو لاني بلو ينن هلو سلا درقو لين اندالو ني زادر شاقات منين هلو دو يين اگرو تالو سالفم قالو بزيو قوم بيه سلام لو تالو عالا ملاكو سلكات جون كتلو اووتو بوحالا سيسا نبابتو ارا لجي من عدر كل هنا ام ابراهان السؤال لو تبله እንዳልኩ እኔም እዚህ ያለውን ጉዳይ አጣራለሁ አሁንም ጣዩ ሳይሞቅብ በጊዜው ጣ አሉ እየጨበጡት መላኩ ተሰናብቷቸው ዘዋይ ደግሞ ምን እንደሚያጋጥመው ያሰላሰለ ሳያስበው ደረሰ መኪናውን ካንድ ትልቁ ሱቅ አጠገብ አቁሞ የከተማይቱን ድምቀት እየተመለከተና ከመነሳው አቧራ ጋር እየታገለ ትምርት ቤቱ የሚገኝበትን አቅጣጫና አካባቢ አጣያየቀ ዘዋይ ሞቅ ደመቅ ያለች ከተማናት ትምርት ቤቱን አግኝቶ የማዛን ባል የሚያውቅ አንድ አስተማሪ አገኘና ዘነበ እየሰከረ ትምርት ቤት በመሄዱ ከሁለት አመት በፊት ከሥራ እንደተባረረና ከሚስቱም እንደተፋታ እሷም ልጆቿን ይዛ ብዙም ሳትቆይ ከተማውን ለቃ እንደወጣች ነገረው ምናልባት ግን የመቂ ልጅ ስለሆነች ቤተሰቦቿ ጋር እዛው ተመልሳ ይሆናል የሚል ግምትም ሰጠው ነገሩ ዋቅዳ ዋመልስ ስለሆነበት አስተማሪውን አመስግኖ ቀጥሎ ምን ማድረግ እንዳለበት ያሰበ ጉዞውን ወደ ላንጋኖ ቀጠለ ላንጋኖ አረፍ ብሎ ለማሰብ ካስፈለገም አድሮ ወደ አዲስ አበባ ለመመለስ አቀደ አንድ ልቡ ተስፋው ሁሉ ዋን ደፈሰሰበት ቢነግረው ሌላኛው ልቡ ደግሞ አሁንም ተስፋ እንዳይቆርጥ ሲያበረታታው ተሰማው አመሻሹ ላይ ላንጋኖ ደረሰ በሐይቁ ዳርቻ እየተዘዋወረ ብዙ ነገሮችን አወጣ አወረደ አርብ ማታ ስለነበር ከየቦታው በመጡ እንግዶች ቦታው ደመቅመቅ ብሏል የቦታው ድምቀት ግን የሱን ብቸኝነት አላረገበለትም ስለናቱ ቤተሰቦችና ስለአባቱ ብዙ አውጠነጠነ አብዛኛው ሐሳቡ ግን ስለ ሰሎሜ ነበር ከሄደች በኋላ ለመጀመሪያው አንድ ወር በየቀኑ ያወሩ ነበር ከዛም እሱም ስራው ሲበዛበት እሷም በሶለን ጉዳይ ተጠምዳ ሁሉ ነገር እየተረጋጋ ሲሄድ በስልክ ማውራታቸው ቀንሶ በየቀኑ በኢሜል ነበር የሚገናኙት ከቅርብ ጊዜ ወዲህ ግን ብዙም እንደ ድሮ ቅርብነታቸው ስለጠፋበት ግራ ገብቶታል ግንኙነታቸው ያለየለትና መልኩ ያልታወቀ መሆኑ ደግሞ ችግሩን ይበልጥ አባባሰበት እሷ ስሜቱንና ሐሳቡን እንዲገልጽላት መንገድ ብትከፍትለትም እሱ ግን ፍቅሩ ዛሬም በልቡ ተንሰራፍቷል እንጂ አፍ ሊፈታ አልቻለም ካይኔ ራቀ ከልብም ይራቀ የሚለው ተረት ትዝ አለው አንድ ዛፍ ስር ቁጭ ብሎ ዘለግላለ ጊዜ ህይወቱን ማውጣትና ማውረድ ቀጠለ
كزيام صحيو عندت اللقاج دقمو داقتون كسي يالو التعنا ودمك بيتو سيدرس كمسكو تحان صاري اللمك كمج عالي تكرمتو راه تاززة سكيمت عالي الدرس عموها يدتا ماركوس قادة ولو سلاكن ولو عورو ماركوسم تسفان دايك ورد بزوم الساليو تشن يساتا عبرتا التاو كزام يباتي قوتون تجعووتونا بماقس تولي دعوولو تسمامتو تلايو راتون كبلا بوهالا دكام سلا تسمعو ودكفلو قبطو بمنقستو لما يتسعفون مسعافة الزتا يتبالون مسعاف مام بابك أطلا لبو يشفتا بياس جقرونا دراسيو ياباتاتشون تزتا ياك الربو بتاتساس عفنا يتاريكو تعفاتشنا تقلبون بيسبوهم بيما هالوغن سلما يوكو سلا راسو أبات إياس سبنبر ساوكو ساعتو بزو هدو نبرنا ليليت ودعمستا كلاي لما تنيات سيزاقاج سلكو جوها ويزارو بريتو ناجو لجي بات عم دس سلالينو بزي بو دكت مدولي عم شت لايكو عندو داجي تعمالت ايك اجي عكست زيو تملس همم تعطوان نقرتشين ازيو بدرو بيتواناتي عالة چوالو عون هولت تامز لهناتنو عان تمجيم اما بيتي قومت چل لجنة تنفاشا چون يسب السبونا بدستا يتفلك اللاكو يالتبك اون زينا عزن ببت ملاكم يالا السبون بمسماتو يمي قرمنو بتعام ده سلال مجيم قالي اللي مرسول لما مسجن اني ما بكا تسفاك ورچ نبر لدول اللوت نبركو زيها اللو نگر منم فريال نبرو منا بكا زيو عدري عدي سابا نگل ملس بزاو ما قنچوت لهيد نبرك دي على حسابو اللو يتربل عالك أبتنا لسميتو من عينت سمستاتن دميشل قرائيه قباو بال انگري عوني انك الف ساعتنو نگسر عمي جمرو عند ساعت لينو عانتا سو ساعت لين درس عصفك جي جي هيدالو ده نادر لجي حالو نا تسانا بابتو سلكون زيبكوت كزابو هالا يمتطن كالفو اللو تفتو يمي عدر قونا ساتو لماركوس دولو منگرو ننقوار الساو سياغن ياتشو من اندامي لاتشو ياكستو لجو چيتن دالو نا من اندامي مسلو ليلام بزو بزو سياسب قويتو داكموت نورو انكالف قلاق قلو كم مالك او يحساب ما قبل تقعد لاي كورسو نزاو بلتو لسوسترو قداسيون ماكي بك ألمو اللا درسة ودعا سايمي عالفو بزون قدوش يتستنع قدوس لنبر ويزارو بريتو بنا قاب زوت اسكي جرسو يتبك عجو ازياو علافي اقداميون اياي مقنات ناتون قطلة ودى سوس ساعتا كلاي تايزو ودى ويزارو عسلفج سفراك انو بيه معلوم يمال كوني ويزارو بريتون تياك يما ملسو مبزام مالاس جرنك اوم كاسفالتو ودوست قبابلو يمي تماززو يسفر وست منگرو جن كيدو بوحالا بزو هسانات ور ور ودميلو بات سفر قبو تينيشن دهدو ايه تتراترو بودا دك ايشو هاتر ودت هاتر عند قبي سيدرسو ويزارو بريتو ايه نو مسال استعاكم لجي حالو تنا مكيناون ابررافو لايقوما بسي قزي بزو هسانات مكيناون ايه تنجاججو اندنب كبابوت بزوچو ببادو قراتشو سلوهونو عواراو كسونتاچوم كلبساچوم غار تقاقموال يمكيناون مستاوت زق سيادرق لجوچو غر بلو ودا مكيناو تتقو بزاتاچو يتولدو سايون يتزرو نو يمي مسلو لجوچ يو ويزارو السلفش بيتيتو نو عالو ويزارو بريتو هلوم يتنجاجو كاقومو بات فيت لفيت سوست بيتو تشروكو يعلون بيتي يتقومو ازا برو لايت عصا يتسك اللبات بيت كبيعتشو وستلكو زافي اللبات ايالو ودا بيتو عملكتو بازي محال عند ودا سبعة تامت يميتاقاو لج ينيا بيتنا إيالا دستعنا كرات بتاك الهاق لو سميت كالجوشو مهال تقافتو ودفيت كربة
ልጁን መኪና ውስጥ አስገብተው ሌሎቹ ልጆች ደግሞ ከኋላቸው እየሮጡ ቤቱ ጋር ደረሱ። በመሃል የማን ልጅ እንደሆነ ጠይቀውት የወይዘሮ አሰለፈች የልጅ ልጅ እንደሆነ አወቁ። አያቱም ቤት እንዳሉ ነግሯቸው መኪናው ቤታቸው አጠገብ ሲቆም አያቱን ሊጠራ ወደ ቤት ከነፈ። አንተ ልጅም ብርሃን ተወዳለች ልጄ፣ ይሄው ቤታቸው ድረስ ተታድርጋ መጣች እኮ አሉ ወይዘሮ ብሪቱ። ፊታቸው በደስታ እየተፈነከነከ ፍንጭት ጥርሳቸው እርጅና በከፊል ከሸበሸበው ፊታቸውና ንቅሳታቸው ጋር ለሚናገሩት ነገር እናታዊ ጸጋንና መታመንን የፈጠረላቸው መስሏል። እንደሳቸው ባይፈነከነከም የመላኩም ልብ በደስታ መደነሳት ጀምራል ቀረች። በጣም በጣም ካሰብኩት በላይ ነው ቀና ሆነልኝ። እግዚአብሔር ከርሶ ባያገናኘኝ ግን ጭራሽ ላላገኛቸው ምችል ነበር፣ ወይ ቢያንስ ብዙ መልፋቴ አይቀርም ነበር። እድሜ ይስጥልኝ አለና ከልቡ አመሰገናቸው። በርግጥም እርሳቸውን ማግኘቱ በጣም ረድቶታል። ደግሞም እኮ ስራቸውን ትተው ያደረጉለት እገዛ ቀላል አይደለም። በዚህ መሃል ሲሮጥ ወደ ቤት የገባው ልጅ ከኋላው አንዲት ከቁመታቸው ዘለግ ያሉ አሮጊት ሴት አስከትሎ መጣ። ሴትየዋ ቀስና አንከስ እያሉ ሲሆን የሚራመዱት የለበሱት ቀሚስ መሽጎርጎርም ማደፍሉ ሊደብቅ አልቻለም። ወገባቸውን ጥቂት ቁልፎችን ባንጠለጠለ መቀነት ሸብ አድርገውታል። የፊታቸውና የደረታቸው አጥንት ወጣ ወጣ ብሎ ይታያል። ፊታቸው ጥላሸት የተቀባባ ሲሆን የዓይናቸው መሞጭሞጭ ካደረጉት አሮጌ ሻሻ ምልጦ ከወጣው ነጭ ጸጉር ጋር ያሳለፉትን ጉስቁልና አግዝፎ ያሳያል። ከአዲስ አበባ ሲመጣ አቋርጦ ያለፋትን የሞጆ ከተማና ከመንገዱ ግራና ቀኝ ከምንጠራ ከተረፉት ጥቂት ዛፎች ላይ ያለው ጉስቁልና በሰው መልክ ከፊቱ የቆመ መስሎ ታየው። ከመኪናው ወርደው የሚመጡትን ሴት ሰላም ለማለት ወደ ደጃፉ ተጠጉ። በዚህ መሃል ከሩጫው ማለክለክ ትንፋሹ ቁርጥ ቁርጥ የሚለው ልጅ ቀድሞ ደርሶ ማማ እየመጣች ነው ብሎ መኪናዋን በባለቤትነት ስሜት አይነት መነካካት ጀመረ። መላኩ ምን ብሎ እንደሚጀምር ግራ ገብቶታል። የሚያዩ ሁሉ ካሰበው በላይ ሆኖበታል። ከፊቱ ያሉት አሮጊት አክስቱ መሆናቸውን ለማወቅና ለመቀበል እየሞከረ ነው። በዚህ መሃል አብረውት የመጡት የበቀለ ሞላ አስተናጋጅ በተለመደው ፍጥነታቸው ቶሎ ማውራታቸውን ጀመሩ። ውይ መቤቴ አሰለፍ፣ አንቺ ነሽ እንዴ? አሉ ጠጋ እያሉ። ግራ የገባቸው ወይዘሮ አሰለፈችም አይናቸውን የበለጠ እንዲያይ መስል ያነኑ ያደፈ ቀሚሳቸውን ከፍ አድርገው አይናቸውንም ፊታቸውንም ጠራረጉና አዎ ነኝ፣ የኔ ነገር አላወቅኩሽም እኮ ማነሽ? አሉ ወደ እንግዳው ወጣትም በከፊል እያማተሩ። አይ ቆየን ከተያየን፣ ብሪቱ ነኝ እዚያ በቀለ ሞላ የምሰራው የበላይሁ ሚስት አሉ። ሌላ ምን ምልክት መናገር እንዳለባቸው ፈጣኑ አእምሯቸው እያስታወሰ ገና ማስታወስ አለማስታወሳቸውን ለመናገር እንኳን አፍታ ሳይሰጧቸው ለወሬ አላደርስ ያላቸው ወይዘሮ ብሪቱ የምስራች ይዤልሽ ነው የመጣሁት። የመቤት የታምሮ አያልቅ ትልቅ ዘመድ ነው ይዤ የመጣሁት። ና እስኪ ጠጋ በል እንጂ ብለው ወደ መላኩ ዞር አሉ። ከችኮላቸው ይሁን ከእርጅናቸው የተነሳ ስሙ ጠፋባቸው። የስመኝ ልጅ ነኝ፣ መላኩ ነኝ አክስቴ ብሎ እያመነታ ጠጋ ለመላኩ ወደ አክስቱ። ድንጋጤው ክው ያደረጋቸው አክስቱ ትንሽ እንደ መንገዳገድም ሲሉ መላኩ ትከሻቸውን በደመነፍስ ይዛቸው እሳቸው ማቅፈውት እሪታቸውን አስነኩት። የትርኢቱ ስሜታዊ ጥልቀት ፈጣኗን ወይዘሮ ብሪቷን እንኳን ረቶ አድርቆ አስቀራቸው። ድሮም እንባቸው ቅርብ ነበርና እሪ ባይሉም እንኳን በልቅሷቸው አጀቧቸው። ይህ ሁሉ ሲሆን ግራ የገባቸው ሕፃናት ነገሩን እንደ ጉድያዩ ከቧቸው ይቅበጠበጣሉ። ወይዘሮ አሰለፈችን ጠርቶ የመጣው ልጅ ግን አሁንም ወደ ቤት እየበረረ ሄደ። መላኩ ስሜቱ በደባለቁ ብቻ ሳይሆን
ያክስቱ ጉስቁልናና እንባ ተደባልቆ የሱም እንባ ሳይውቀው መፍሰስ ጀምሯል። እሱ ላይ የተለጠፉት አክስቱ ያገላበጡ ሲስሙት ሲታጠኑት ያረፈደው ጭስና ተደራርቦ የከረመው የጉስቁልና ጠረን ባፍንጫው ዘልቆ ልቡናውን ሰቀሰቀው።